የመገራጃ ስንት ነው? ይኛው 450 ብር ነው። 450? አዎ፣ በሜትር ማለት ነው። በሜትር ማለት ነው። አዎ። ሁሉም በደረጃ አለው። ለዚህም 6 አይነት ደረጃ አለው። አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ፣ አምስተኛ፣ ስድስተኛ ድረስ ማለት ነው። እና ሁሉም በየአቅሙ ነው። አሪፍ ነገር ለሚፈልግ አሪፍ ነገር አለ። በደረጃ ደረጃ ስለሆነ 450 ብር ነው ይኛው። ከዚህም የተሻለ ነገር ሲኖር ሌላኛው አለ ቀጥሎ ማለት ነው። ለዚህም ሆኖ 6 አይነት ታይፕ አለው። በዚህም በራሱ ሆኖ ማለት ነው። እንደገና ደግሞ ለዚህኛው 6ኛ አንደኛ ሁለተኛ ሶስተኛ እስከ 6 ድረስ አለ። በጀመረ ይሄኛው ሜትር ውስጥ ነው 450 ብር። 450 ብር። አዎ። ማለት ከለ ይሄን ማለት ነው የእናንተ ሱቅ በጀመረው? አዎ። የእናንተ ሱቅ ከሌሎች ሱቅ ለየት ከኛ ሱቅ ከሌሎች ሱቅ የኛ ለየት የሚለው እኛ ማከፋፈያ ነው። ሁለተኛ ነገር ደግሞ በደረጃ ሁሉም አይነት ደረጃ ስላለው ከዝቅተኛው ጀምሮ እስከ መጨረሻው ከፍተኛ ድረስ ስላለው ደግሞ ዋጋም አሰራር ራሱ ለየት ያለ ነው። የኛ ሱቅ ማለት ነው። ሌላ ቦታ በሲንጀር ስለሆነ የሚሰሩት እኛ በማሽን ነው መንሰራው። እኛን ለየት የሚያደርገን ይሄ ነው። በማሽን ማለት ነው። አዎ። አለምሳሌ እኛ አለምሳሌ አንድ ሰው በኦርደር እናንተ ስለይቆ ሜትሩ ከኦርደር ካደረገ በኋላ ብዙ ነገር አለ። ከጎን ጎን መስራ ብዙ የሚገባ ነገር አለ። አዎ። ከላይ እሱንም ከላይ መስራለ እነዚህ ጫፍጫፍ መስራለ አለ። አዎ። እነሱም አንድ ላይ ተደርጎ ነው 450 ብር የሚሆነው። ዝቅተኛው ስለሆነ ነው። ከፍ ያለው ሲሄድ ለከፍተኛው ወደ ከፍተኛ እንሄዳለን። ደረጃ ደረጃ አላቸው ማቴሪያላቸው ማለት ነው። ከስር የሚገባው እንትን ማቴሪያል ከፍ ያለ አለ። አሁን ይሄ ዝቅተኛው ነው። ይሄኛው በደረጃው ነው። ለሁሉም ደረጃ ደረጃ አለው። በሚፈልገው ደረጃ ነው የሚገዛው ሰው። ይሄም ለአንድ ናቸው። ዋጋቸው አንድ ነው። አንድ አይነት ናቸው። 450 ብር በሜትር። የኛው 450 ብር፣ የኛው 450 ብር። የፈለከው ሜትር መግዛት ይችላል። ይሄኛው 550 ትንሽ ይጨምራል። ይሄ ማቴሪያሉም ይጨምራል። ለየት ያለ አሰራር ነው። ይሄኛው እንትኑ ራሱ ለየት ያለ በእንትን በቪሎ አይነት ነው የመጣው። ይሄኛው ይሄኛው 550 ነው። የቱርክን የቻይናው ይሄ ነው ያኛው። የቱርክ 550 ብር። ይሄኛው ከሱ ጋር ነው ለብቻ ነው። ይሄኛው 300 ብር። ሁለቱ 300 ብር ማለት ግራና ቀኙ 300 ብር። ይኸኛው 550 ብር። ወደዚህኛው ስንሄድ ደግሞ ይኸኛው አንደኛ ነገር ለመጋረጃ ይሆናል፣ ለሶፋም ይሆናል። ከሌሎቹ ከዚህም የሚበልጥ አለ። ታይፕ ታይፕ አላቸው። በዚህኛው 400 ብር ነው። 400 ብር እስከ 650 ብር ድረስ አለ። በዚህም ሆኖ ማለት ከ400 ብር ጀምሮ እስከ 650 ብር ድረስ። ብዙ ጊዜ ሲያዝዙ እንዴት ብለው የሚያዝዙ? ለሶፋም ያዛሉ፣ ለመጋረጃም በሳይዙ ነው የሚነግሩ። ለአንድ ሜትር ቦታ 2 ሜትር ከ50 ጨርቅ ነው የምንጠቀመው። እችኛ ሽብሽቧ የምትሰራዋ እችኛው በ2.5 ነው የምንሰራት። እና ለአንድ ሜትር ቦታ 2 ሜትር ከ50 ጨርቅ ያስፈልገዋል። ትእዛዙን ይሰጡናል፣ ከዛ እንሰራለን። እኛም ሜትሩ 400 ብር። ይጋፈረጁ። እኛው ደግሞ 850 ብር። በጣም ኳሊቲ ጨርቅ ነው። ሲያጥቡት ምንም የሚነጫጭ ነገር የለውም። 800 ብር። ሜትሩ እኛው ካለ ሜትር ይበሰበታቸው። እኛውስ ቤታቸው? ይሄም እንደዛው ነው። እንደዛ ነው። ታይፓቸው አንድ አይነት ታይፕ ነው። ሲስፔስስ ነገር ናቸው። ሁለቱም አንድ ያው ተመሳሳይ ናቸው። ይሄ 800 ብር። ይበሰደታቸው። አንድ ላይ በጣም አሪፍ ነው የኛው ኳሊቲው። እና ከምንጣፍ ጋር ከቱርክ የሚገባ ጨርቅ፣ ለየት ያለ ጨርቅ። ይሄኛው ይህ 650 ያምራል በጣም። ይህ 650 ብር ነው። 600 ብር በቃ እስከ 6 እንሸጠዋለን። አሪፍ ነው። ታይፑም አሪፍ ነው። ሲታ ቱርክ ነው። ቱርክ መሆኑ እኮ አንደኛ፣ ሁለተኛ፣ ሶስተኛ ደረጃ ስላለው ሁሉም አይነት አለ። እንደ ደረጃው ነው። ይህም እንደዛው ማለት ኤሲስ ነው። ኤሲስ ነው።
ይሄ ዩነ ትንሽ ታይፓቸው እንት ነገር ነው ተመሳሳይ ናቸው እነዚህ ግን ከውስጥ የሚለያዩ አሉ እነዚህ አሁን ወደዚህ ወደ ሌላ ቦታ ስንሄድ ከስርም ይቀንሳል የቻይና ጨርቆች ሲሆኑ ነው እንደዛም ይቀንሱት ኦኬ ኤም 600 ሜትር 600 ነው አዎ 600 600 ኤም 600 600 ብር ልበጃ ልበጃ ሜትር ነው ኦኬ እሺ አሁን ወደዚህ ስንገባ ይሄኛው የላይኛው 600 ብር ነው የውስጠኛው ደግሞ 550 ነው 550 አዎ በዚህም ደግሞ ደረጃ ደረጃ ነው ሁሉም ደረጃ አሁን እዚህ ጋር የምታያቸው ሳምፕል ናቸው ልክ እንደዚህ እንሰራለን ለማለት ነው የሰቀል ነው እንጂ ኦኬ አዎ እና በጣቃ በጨርቁ እንመርጥና ኦኬ ብዙ ጣቃዎች ስላሉን በጣቃም ለሚፈልግ በጣቃ እንሸጠለታለን በሜትርም ለሚፈልግ በሜትር እንሸጠለታለን አሁን በዚህም ሆኖ አንደኛ ሁለተኛ ሶስተኛ ድረሳለው ከስር ሚነጫጭ ጨርቅ አለ አሁን እነዚህ እንደ ሌሎቹ አይደለም እንደዚህ ይወጣሉ ኦኬ ይሄ እንደዚህ ይወጣሉ ኦኬ አዎ እነዚህ ግን ምንም ነገር የሚሆኑ ነገር የለው ኦኬ እነዚህ ኮንዶም አዎ ልዩነቱ ይሄ ነው ልዩነቱ ይሄ ነው ሲታጠብ ይነጫጫል ኦኬ የቻይና ይሄ የቻይና ጨርቅ ቻይና ነው አዎ ግን ያው እንደዚህ አሁን ለምሳሌ አንድ ደንበኛ ወደ እናንተ ሲመጣ አዎ የጨርቁ ልዩነቱ በትክክል ነው በትክክል ነው እናሳየው አነጋራቸው አዎ ይሄ እነዚህ ችግር አለው ይሄ ነጫጫል ይሄ አሪፍ ነው እኔ እውነቱን ነገሬ ነው መሸጥ ከነገራችሁ እናንተ በፍላጎት ወሰዱ አዎ በፍላጎት ሰው በፍላጎት ለዛም ነው ደረጃ ደረጃ ያለው ሁሉንም ደረጃ የሰቀልነው አሁን ይሄንንም እንደዚህ የሰቀልነው ለምንድን ነው ይሄኛው ተወደደብኝ ካለ ወደዚህ እናሳየዋለን አዎ ከቅናሹ ጀምረን እስከ መጨረሻው ሁሉንም ስለምናሳየው በሚፈልገው ይወስዳል በደረጃ አሪፍ አዎ ይሄ 600 ብርና 550 ነው በዚህም ሆኖ አዎ ከዚህም በታች አለ 450 አራትም አለ በዚህ በራሱም ሆኖ ማለት አዎ ኦኬ ሁሉም ደረጃ ደረጃ ስላላቸው 350 አለ 380 አለ ሁሉም አይነት አለ ሁሉንም እናሳየዋለን ለሰው ሲገዝ ለዛም ነው ይሄንን ዋጋውን ከዝቅተኛው ጀምረን እንትን ያለው ሁሉንም አምጥተን እናሳየው ለምንድን ነው ከሌላ ቦታ ከስተመር ለመዛብ አሪፍ ነው ሰውን ለማያዝ ማለት አዎ የኛው ሜትሩ ሲተርከኝ የኛው 600 ብርና 550 የሰረኛው 550 ኮንዲ በጃ ኮንሞ ዲባ ሸኒፊ ሸንተማች ኦኬ ለለ ለለማ እሺ ለለል ኦኬ የራሱ ነው አዎ ይሄ የራሱ እነዚህ እነዚህ የሶፋ ጨርቆች ናቸው አዎ የሶፋዎች ናቸው ኦኬ በቃ ታንክ ዩ የመንተ ድረሻት ነው ዝም መርካቱ ታንክ ዩ እናመሰግናለን ገለተው መልፋዳ ባየስ እንጀልና ባየስ እንከበኛ السلام عليكم